48 የህዋታጣቂዎችን ያፋር ልዩ ኃይል እና ያፋር ሚሊሻዎች የኢትዮጵያ ሰው የመብቶች ጉባኤ ረጅም ጊዜ ወስዶ ባጠነው መሰረት ማይካድራ ላይ ከ1100 በላይ ሰዎች ተርምጃ ተወስዶ እስከ 145 የሚሆኑ የህዋታጣቂዎች ዛካቢ እርምጃ እንደተወሰደባቸው መረጃዎች ደርሰውናል። በአንጻሩ የህዋታ ፈቀላጤዎች ዚያካቢ በከተማው ውስጥ በሚኖር ንጹሃን ላይ ኖርምጃ የተወሰደው ሚል የማደናገሪያ ፕሮፖጋንዳም አሁን የፍተሻ ጣቢያዎቹና የፍተሻ ቦታዎቹን ከአራት ወደ 11 ማሳደግ መቻሉን ዛሬ ሰምተናል። ይሄ ጥሩ ነው የሚበረታታ ነው። አሁንም ግን ይሄ አይበቃም። አሁን ከዚህ የበለጠ የቤለቤት ፍተሻ ድርድር አይከሄድም። አሽባሪ ቡድን ጋሚለውን ተደጋጋሚ እየተናገሩት ነው። አቶ ሬድዋን ሁሴን ይሄንን አሁን ተናግረዋል። ካሁን በፊት ሌሎች ተላዩ የመንግስት አካላት ይሄን ይናገራሉና ከጥያቄው በላይ ነው ለማስተዋበል እየሄዱ ያሉት። ዛሬ እዛ አካባቢ ተሰማው መረጃ ምንድነው? ይሄ ማይጠምሪና ዲማ አካባቢ ያሉ የአማራ ተወላጆች የሆኑት ያካባቢ ነዋሪዎች በግዴታ በተለይ ወጣቶቹን በግዴታ ወደ ላይ እንዳ ሰላም ጥልስልኝ ተከበራችሁ ቲዩንስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ተመልሷል። አዳዲስ መረጃዎችን ይዘናል። እንደተለመደው ከኢትዮኒውስ ነጻ አንደበት ዝግጅት ጋር አብራችሁን በመቆየት መረጃዎችን እንድትከታተሉን ጠይቃለን። በለተካሳና በለማና የደጉ መረጃዎችን ወደ እናንተ ያደረሰን አብራናችሁን ቆያለን። በድጋሚ አብራችሁን እንድትቆዩን ጋብዛለን። በለተ ጤና ይስጥልኝ። ያው እንደተለመደው መረጃዎችን አቀርብልን። ምናልባት ተጨማሪ ካለ ወደ በኋላ መልሳለሁ። መልካም በላይ አመሰግናለሁ። እንግዲህ የተለያዩ መረጃዎችን ይዣለሁ። አዳርቃይ አካባቢ በመተማ በላይኛው በታችኛው አካባቢ አፋር አካባቢ ላሊበላ አካባቢ መረጃዎች አሉኝ። እንግዲህ የአፋር አካባቢ ያገኘሁትን መረጃ ማቅረብ ጀምር ጥሩ ነው። አፋር እንግዲህ አባላ ተብሎ የሚጠራው አካባቢ አራፋይ ተብሎ የሚጠራ ደግሞ ልዩ ስሙ እንግዲህ አባላ የዞኑ ከተማ ነች። ከዚህ ወጣ ብሎ አራፋይ ተብሎ የሚጠራ ቦታ ላይ 48 የህዋታጣቂዎችን የአፋር ልዩ ኃይል እና የአፋር ሚሊሻዎች መማረካቸውን ዛሬ ሰምተናል። እስከ ትጥቃቸው ነው የተማረኩት ተብሏል። እንግዲህ ከበባ ውስጥ አስገብተው ነው የማረኳቸው የሚል ነገር አለ። ድጋሚ ወደ አባላ አካባቢ ጥቃት ለመፈጸም ሲንቀሳቀሱ የነበሩ የህዋታጣቂዎች እስከ ሙሉ ትጥቃቸው በአፋር የጸጥታ ኃይል በቁጥጥር ስር መዋላቸው ነው እዛ አካባቢ የሰማነው። በላይ እንግዲህ ባለፈው ሳምንት ጀምሮ ይሄን አባላ የሚባለው ከተማ ላይ ከላይ ከተራራማ ቦታ ሆነው ከፍተኛ ውድመት ሲያደርሱበት እንደነበር፣ ወደ ከተማው ገብተው ዝርፊያና ግድያ መፈጸማቸውን፣ በዚህ ከተማ ውስጥ ደግሞ እዛው በመጀመሪያ ይኖሩ የነበሩ የህወሓት አባላቶች እንደውም በዚህ ግድያ ላይ ከፍተኛ ሚና የነበራቸው መሆኑን፣ ንጹሃን በመግደል በኩል ነው እንግዲህ እስከ 40 የሚሆኑ የከተማው ንጹሃኖች በአሰቃቂ ሁኔታ መገደላቸውንም እየሰማን ነው። እንግዲህ ለበነዚህ በተለይ የህወሓት አጣቂዎች በሆኑ በከተማው ውስጥ በነበሩት ላይ ጭምር እርምጃ ተወስዶ እስከ 145 የሚሆኑ የህወሓት አጣቂዎች ዛካቢ እርምጃ እንደተወሰደባቸው መረጃዎች ደርሰውናል። በአንጻሩ የህወሓት አፈቀላጤዎች ዛካቢ በከተማው ውስጥ በሚኖር ንጹሃን ላይ ነው እርምጃ የተወሰደው ሚል የማደናገሪያ ፕሮፓጋንዳም ያሰራጩ እንደነበረ አፋር አካባቢ ድረሱ መረጃዎች ያመለክታሉ። የሆነው ነገር ይሄ ነው። ይሄን አካባቢ ዋቶ ሸከት እያሉ ይጠሩታል። ይሄን አካባቢ የአፋር ዞን 5 ዋና ከተማ የነበረው ቦታ ነው። ከተማውን ውስጥ ለመውሰድ በዲሞግራፊው ላይ ራሱ በህዝብ ስብጥሩ ላይ ከፍተኛ የሆነ ጫና ሲፈጥሩበት እንደነበረ፣ ከዛ በፊት በኢንቨስትመንት በመንግስት ስራ በሲቪል ሰርቪስ በተለያዩ በንግድና በተለያዩ አገልግሎቶች መካከል የህወሓት አባላት የሆኑ ሰዎች ወደ አካባቢ ዶዝ እንዲሰፍሩ ሲደረግ የነበረ መሆኑን፣ እንደውም ይህ አካባቢ ወደ ትግራይ መካተት አለበት የሚል ኮሚቴ ሁሉ አዋቅረው እንቅስቃሴ እያደረጉ እንደነበር፣ አሁን ደግሞ ይሄ ቁጣውን የበለጠ እንዳባባሰው ነው ከአፋር አካባቢ ያገኘ ነው መረጃ የሚያመለክተው። እንግዲህ ከዚህ ጋር በተያያዘ ይህንን አካባቢ መከላከያ እንዲረከባቸው አሁንም በድጋሚ የአፋር ጸጥታ ኃይሎች እየጠየቁ ነው። ቦታው ሁነኛ ከመሆኑ አንጻር ለመቀሌም በትይዩ ቅርብ ርቀት የሚገኝ በሆኑና ድጋሚ ደግሞ በተለይ ይሄ አረፋይ ተብሎ የሚጠራው ተራራማ አካባቢ በድጋሚ በህወሓት ታጣቂዎች እጅ ከገባ ወደ አፋር ማጠቃላይ ጥቃት ሊፈጽሙ ይችሉ፣ በዚህ ከተማ ላይ ድጋሚ አደጋ እንዳያንዣብብበት እንደዚህ የሚል ጥሪም እያቀረቡ መሆናቸውን ነግረውናል። ከዚህ ወደ ላሊበላ አካባቢ ስንመለስ በላይ ላሊበላ አካባቢ እንግዲህ ባለፈው በተደጋጋሚ በኢትዮ ኒውስ በኩልም
እንግዲህ ባሉ ከመከበሩ በፊት አካባቢ ላይ ያለው ጸጥታ ይበለጠ መጠናከር አለበት በሚል ማሳሰቢያዎች ስናስተላልፍ ነበር። አንዳንድ ምልክቶችንም በተለይ ተጨባጭ የሆኑ ማስረጃዎችን በተለያዩ አካባቢዎች የህወሓት ታጣቂዎች በከተማው ጭምር ከከተማው ውጭ ከገለሶ ውስጥ ከተከዜ ገዳም ባለው በዚህኛው ባሸተን ማርያምም በገነተ ተራራ በኩልም በተለያዩ ጊዜያት የተለያዩ ታጣቂዎች በቁጥር ትንሽ እየተገኙም እንደነበር እየገለጽ ነበር። አሁን የፍተሻ ጣቢያዎቹና የፍተሻ ቦታዎቹን ከአራት ወደ 11 ማሳደግ መቻሉን ዛሬ ሰምተናል። ይሄ ጥሩ ነው የሚበረታታ ነው። አሁንም ግን ይሄ አይበቃም። አሁን ከዚህ የበለጠ የቤት ፍተሻ ዙሪያ ጥበቃ ሌሎች ነገሮች በደንብ ያስፈልጋሉ። እዚህ ጋር ታይዙ። አሁን ለምሳሌ ዛሬ ከከተማው ወጣ ብሎ ደበላይ በሚባል ቦታ ላይ የህወሓት ታጣቂዎች መያዛቸው ጭምር እስከተጥቃቸው ቁጥራቸው በጣም ጥቂት ቢሆንም እስከተጥቃቸው መያዛቸውም ተሰምቷል። ይሄም የሚያመለክተው አሁንም በየአርሶ አደሩ ቤት፣ በየተራራው፣ በየሸለቆው፣ በየጫካው አመቹን እየፈጠሩ ተቆራርጦ የቀሩ የህወሓት ታጣቂዎች በተለይ ላሊበላ ላይ ከተለያየ አካባቢ እንግዲህ ቤተክርስቲያን ለመሳም ብዙ ሰው ይመጣል። ከሰቆጣም ይመጣሉ፣ ከትግራይ አካባቢ ይመጡ ሰዎች አሉ። አመታዊ ንግሱን ለመከታተል ለሰው አድርጎ አንድም ለመሄድ ነው፣ ካልሆነ ደግሞ ሌላ ተልእኮ ይዘው ደግሞ በሌላ እንግዲህ ህወሓት እንደምንሰማው አዲስ ወረራ ለማድረግ ዝግጅት እያደረገ ነው የሚላለ የዛም እንግዲህ ተቀጽ ላይ ሆነ ተልእኮ ሊኖር ስለሚችል የበለጠ ጥንቃቄ ማድረግ ያስፈልጋል የሚል መረጃ አለን። ዛሬ የተያዙት ታጣቂዎች ለመከላከያ ተላልፎ መሰጠታቸውን ሰምተናል። እስከ ትጥቃቸው ነው የተያዙት የሚል መረጃ ደርሶናል። በላይ ከዚህ አካባቢ ወደ ሰሜን ጎንደር በዚህ በአዳርቃይ አካባቢ ስንሄድ አሁንም አዳርቃይ ያለው ነገር የበለጠ ትኩረት የሚያስፈልገው እየሆነ ነው የመጣው። በተለይ ማይለሃም ትምህርት ቤት አካባቢ፣ ባዶ ጊዮርጊስ የሚባለው አካባቢ፣ ቡያ የሚባለው ቀበሌ አካባቢ፣ አዳረጋይ የሚባለው ቀበሌ፣ በአዳርቃይ ከተማ ዙሪያውን በተለያዩ አካባቢዎች ከፍተኛ የሆነ ታጣቂ ክምችት አለ። አዲስ ታጣቂ በጣም እያስጠጉ ነው የሚል ነገር ነው ያለው። እንግዲህ ከዚህ ጋር ተያይዞ ዛሬ እዛ አካባቢ የተሰማው መረጃ ምንድነው? ይሄ ማይጠምሪና ዲማ አካባቢ ያሉ የአማራ ተወላጆች የሆኑትን የአካባቢው ነዋሪዎች በግዴታ በተለይ ወጣቶችን በግዴታ ወደ ላይ እንዳሰለፏቸው ነው፣ የጥይት ማብረጃ ለማድረግ በግዳጅ እንዳሰለፏቸው ነው ዛሬ የሰማ ነው። እንግዲህ ይህን ካሁን በፊት ብዙ ቦታ ሲያደርጉት ነበር። በእርግጥ ብዙ ውጤታማ ያልሆኑባቸው ቦታዎች አሉ። እነዚህ አካባቢ ያሉትን ግን በግዴታ እያሰለፏቸው መሆኑን ነው የሰማ ነው። ከዚህ አካባቢም በርካታ ወጣቶች ታፍሰውም ወደ ትግራይ ተወስደዋል። አብዛኞቹ የተወሰዱት ወጣቶች እንዳባጉና የሚባል ቦታ ላይ እንግዲህ ከተከዜ ማዶ ሽሬ አካባቢ ማለት ነው፣ እዛ ስልጠና እንዲወስዱ እየተደረገ ነው በግዳጅ ከዚህ የወሰዷቸውን ወጣቶች የሚል መረጃ ደርሷል። ይሄ እንዳባጉና የሚባለው አካባቢ ዛሬም ከፍተኛ የታጣቂዎች እንቅስቃሴ የሚታይበት መሆኑን ከዛ ከትግራይ የሚመጡ ታጣቂዎች እና ታጣቂዎችን የጫኑ መኪኖች በስፋት የሚታዩ መሆናቸውን ከሽሬ መስመር ጀምሮ እስከ ተከዜ ባለው እንደዛ ያለ ከፍተኛ እንቅስቃሴ የሚታይ መሆኑን አሁንም የመረጃ ምንጮቻችን ከሰዓት በኋላ አጠናክረው ነግረውናል። እንግዲህ በዛው ትይዩ ወደ ወልቃይት አቅጣጫም ታጣቂዎችን እያስጠጉ መሆናቸውን ሰምተናል ማለት ነው። አዳርቃይ ከተማ አካባቢ እንግዲህ ዝርፊያ መኖር ነው የሰማ ነው። በላይ ባዶ ቤቶች የተገኙትን ባዶ ቤቶች በሙሉ መዝረፍ በተለይ እየተፈጸመ ነው። እየገቡ ባዶ ቤቶች ውስጥ ያለውን ነገር ማውደም አለ ብለውናል የመረጃ ምንጮቻችን። ከዚህ ወደ ኢትዮጵያና ሱዳን ድንበር ባሉት አካባቢዎች ስንሄድ እንግዲህ በጠዋቱ የመረጃ ሰዓታችን ቲያ ተብሎ በሚጠራው ቦታ በኩል በመተማ በኩል በዛ አካባቢ ከሱዳን አካባቢ ከፍተኛ እንቅስቃሴ እንዳለ እንደውም ሌሊቱን ሙሉ ሙዚቃ፣ ጭፈራ እያደረጉ ማበረታቻ ነገሮች ሲያደርጉና የታጣቂዎች እንቅስቃሴ እንደሚታይ ገልጸን ነበረ። አሁን ከሰዓት በኋላም ያው መረጃው በደንብ የሚታወቅ ቢሆንም ግን እስካሁን በዚህ ሁኔታ ባለበት ሁኔታ ነው ያለው። ግን በየትኛውም ሁኔታ ግን ጥቃት ትንኮሳ ሊጀምሩ እንደሚችሉ ግን የመረጃ ምንጮቻችን ነግረውናል። ወደ ታችም በዛኛው ወደ ቋራ ጠጋ ብሎም ይሄ በሬ ተራራ፣ ጋዘን ተራራ፣ ሲጋራ ጎራ ተብሎ በሚጠሩት አካባቢዎችም ትይዩ ባሉ ቦታዎችም እንዲህ ተመሳሳይ የታጣቂዎች እንቅስቃሴ እየታየ መሆኑን ነው የመረጃ ምንጮቻችን የገለጹልን። ባለፈው ከአምስት ቀናት በፊት በዚህ አካባቢ
ወደ ኢትዮጵያ ድንበር ለመጠጋት የሞከሩ ታጣቂዎች ላይ እርምጃ መወሰዱ ተገልጿል። ግን ዛሬም በዛው ትይዩ አሁን በተጠቀሱ ቦታዎች ላይም የታጣቂዎች እንቅስቃሴ ያለ የሚል መረጃ ደርሶናል። ወደ ላይ በኩልም በደለሎ በኩል እንግዲህ በዚህ በደለሎ በኩልም ደለሎ ቁጥር 4 እና ቁጥር 5 ተብሎ የሚጠሩ ቦታዎች አሉ። ይሄ በረከት ተብላ ከመትጠራው ቦታ መገንጠያ አካባቢ በዛ በኩልም የታጣቂዎች እንቅስቃሴ መኖሩ ነው ከሱዳን በኩል የሰማነው። በዚህ ግንባር እንደውም ከሱዳን ወታደሮች ጋር በጋራ በመሆን ነው እንቅስቃሴ ያደረጉ ያሉት ይላል። በዚህ ግንባር በተለይ ባለፈው በረከት ተብሎ ወደሚጠራው የኢትዮጵያ ግዛት ዘልቀው ለመግባት ሙከራ አድርገው ተመተው ተመልሰው ነበር። አሁንም ግን ከዛው በቅርብ ርቀት ላይ ቁጥር 5 እና ቁጥር 4 ተብሎ በሚጠሩት የደለሎ ትይዩ ቦታዎች ላይ የታጣቂዎች እንቅስቃሴ መኖሩ ነው የሰማነው። የሱዳን ጦር እና የህዋት ታጣቂዎች በተለይ ሳምረ ተብሎ የሚጠሩ ታጣቂዎች ናቸው በዚያ አካባቢ ያየናቸው የሚል መረጃ ነው የደረሰን። በላይ እንግዲህ በአጠቃላይ እንደው ነገሩን አጽንኦት ለመስጠት ያክል ከታች ከቋራ ጀምሮ እስከ ላይ እስከ ሁመራ ባለው የኢትዮጵያና የሱዳን አዋሳይ ቦታዎች ላይ አዳዲስ እንቅስቃሴዎች እየታዩ መሆናቸው፣ ይሄ ደግሞ በየትኛውም ሰዓት ትንኮሳ ሊጀመር የሚችል መሆኑን የዚህ ደግሞ አባሩ ደግሞ ትግራይ ውስጥ ያለው ወደ ወልቃይትና ወደ ማይጠምሪ የሚደረገው አሁን ኃይል ማስጠጋት በተለይ በአዳርቃይ በኩል ያለውንም ነገር ስትመለከት፣ በአበርገሌም እንግዲህ ዛሬ አዲስ ኃይል እያስጠጉ ነው የሚለውን ነገር ስትመለከት፣ አለማጣ አካባቢም ወደ ኋላ ሄደው የነበሩትን እንደገና ኃይል ወደፊት እያመጡ ነው ሲባል፣ እነዚህ ነገሮች እንግዲህ ድጋሚ ወረራው ለመፈጸም ዝግጅት እያደረጉ መሆናቸውን መረጃዎች በደንብ እያረጋገጡ ነው። እና የበለጠ ዝግጅት ያስፈልጋል። አሁን አገር ውስጥ ያለው በተለይ ወደ መሀል ሀገር ያለው ትኩረት ተመልሶ ወደዛው መሆን አለበት። አሁን ልክ ብዙ ሰው የአማራ ክልል ጨምሮ ጦርነቱን በድል አጠናቀራል የሚል አይነት ስሜት ነው እየተሰማ ያለው። ከዛ በመለስ ያለው ነገር አሁንም ገና አሳሳቢ የሆኑ ነገሮች እንዳሉ ነው እየተገለጸ ያለው። በተለይ የዚህን የአዳርቃይንና የአበርገሌን እንዲሁም ደግሞ የወልቃይት ጉዳይ አሁን በተለይ ሶስቱ ወልቃይት ከውጭም ከውስጥም የበለጠ ትኩረት የሚፈልግ ቦታ ነው ብለዋል። ያው እንግዲህ ትግራይ ውስጥ አሁን አዲስ ድል እናሳያቸዋለን እያሉ ለህዝባቸውም እየነገሩ ነው የሚል ነገር አለ። ከዛ አንጻር እንግዲህ ይህን መረጃ ወስዶም በዚሁ ልክ ዝግጅት ማድረግ ያስፈልጋል፣ ጥንቃቄም በዚህ ልክ መሰራት አለበት ለማለት ወዳለሁ። በላይ ጥሩ፣ በጣም አመሰግናለሁ በለጠ። ያው የክተት ጥሪ ያደረጉ በሚዲያም እነሱ ሚዲያዎች የሚገለጹትን እያየ ነው። ኦልሬዲ ክተት ጥሪ እያደረጉ ነው። ስለዚህ ዝግጅታቸው በዛ መልኩ በደንብ ይፋ ነው። ከሱዳን ጋር በተገናኘ ግን የኢትዮጵያ መንግስት ምንም እንኳ አሁን ሱዳን ያለችበት የውስጥ ፖለቲካ የሚታወቅ ቢሆንም በተለየ ሁኔታ የሀገራት ለሀገራት ግንኙነቱ ነው የህወሓትን ህልም በበለጠ ለማክሸፍ የተሻለ አማራጭ የሚመስለኝ እና እሱ አካባቢ ላይ ያለው ሁኔታ በቀጥታ የሉዓላዊነት ጉዳይ መነሳት ያለበት ይመስለኛል። እሱ ሱዳን ብዙ ነገሩን የማባበል ሁኔታም ስላለ በኢትዮጵያ መንግስትም በኩል በዲፕሎማሲ ጉዳዩ እንዲያልቅ ካለው ፍላጎት የተነሳ ተደጋጋሚ ይህን እየገለጸ ስለቆየ ማለት ነው። ምናልባት ሱዳን ይህንን እንደ ቸልተኝነት እንግዲህ እየወሰደችውም ከሆነ ብቻ አሁን ያላቸው ዝግጅት ከሉዓላዊ መንግስታት ግንኙነት ጋር በተገናኘ ምንም አይነት ታጣቂዎችን ጥቃትን እንዳያደርጉ የማገድ ስልጣን የሚኖረው የሱዳን መንግስት ነው። ከዛ ጋር በተገናኘ ይህ የውስጥ ዝግጅት ክንም እያደረግ የወረራን የመመከት ዝግጅትንም እያደረግ ደግሞ የዲፕሎማሲ ስራንም መሰራት እንዳለበትም አብሮ እንደዚሁ መጠቆም ያስፈልጋል። በለጠ ማይካድራ ላይ አሁን እንግዲህ ከዚህ ታጣቂዎች ጋር በተገናኘ ነው በአብዛኛው የሳምረ የመደበኛ ቡድን ማይካድራ ላይ የፈጸመውን የምናውቀው ነው። ይህን ወንጀል ፈጽሞ የሄደ ነው አብዛኛው አሁን በዛ በኩል እንቅስቃሴ እያደረገ ነው የሚባለው። ትናንትና ይፋ የሆነ ሪፖርት አለ። በኢትዮጵያ ረዥም ጊዜ የቆየ ብቸኛው የገለልተኛ የሰብአዊ መብት ድርጅት ነው የሚባልለት የኢትዮጵያ ሰብአዊ መብቶች ጉባኤ ማለት ነው። የኢትዮጵያ ሰብአዊ መብቶች ጉባኤ ረዥም ጊዜ ወስዶ ባጠናው መሰረት ማይካድራ ላይ ከ1100 በላይ ሰዎች ተጨፍጭፈዋል
ያው የዘር ማጥፋት ማንነትን በለየጥካት ይሄ በተለያዩ ተቋማት የተለያየ ቁጥር ሲኖረው እንደነበር እናውቀው ቢሆንም በተለይ ግን በውጭ የሰው መብት ተቋማት ድርጅቶች ቁጥሩን በከፍተኛ ደረጃ የማሳነስ ነገር እንዳለ ስንታዘብ ነበር። ይሄንንም ስናቀርበው ነበር። ነገር ግን የሀገር ቤት ተቋማት የሚያቀርቡት የጎንደር ዩኒቨርሲቲ ከዚህም ከፍ ያለ ቁጥር ነው የሰጠው። ሌሎችም ተቋማት እንደየ ጥናታቸው ቁጥሩን እያስቀመጡ ነው። ነገር ግን የሀገር ቤት ሚዲያዎች መስካሁን ማነው ተቋማት ባጠኑት ከአንድ ሺህ በታች አይደለም እና በጣም ብዙ ህዝብ ነው የጨረሱት። ይህንን ወንጀል ፈጽሞ ይሄድ አካል አሁን በዛ በኩል የጸጥታ ስጋት ሆኖ እንደቀጠለ ያለው እና ቀላል ትኩረት አይደለም የሚፈልገው። በደንብ ጉዳዩን በጥንቃቄ መከታተልን ማየት የሚያስፈልግ መሆኑን እንዲሁ ይህንንም በመንግስት ኃላፊነት እንዳለበት ማስገንዘብ ያስፈልጋል። በለጠ ሌላኛው ይሄ ከድርድር ጋር በተገናኘ የተለያዩ የመንግስት አካላት ይሄ ሀገራዊ ምክክሩንም ሌላውንም እያስተካከኩ ድርድር አይከሄድም ከአሸባሪ ቡድን ጋር የሚለውን ተደጋጋሚ እየተናገሩት ነው። አቶ ሬድዋን ሁሴንም ይህንን አሁን ተናግረዋል። ካሁን በፊት ሌሎች የተለያዩ የመንግስት አካላት ይህን ይናገራሉና ከጥያቄው በላይ ነው ለማስተባበል እየሄዱ ያሉት። እሱ ይህን ያህል ማስተባበል በተግባር ያልተጀመረ ወይም የማይካሄድ ነገር ካለ ይህን ያህል ማስተባበል ያስፈልገው ለምንድን ነው የሚለውም ራሱን ችሎ ጥያቄ የሚያመጣ ነው። ግን ከዚህ የበለጠ ተግባራዊ የሆኑ ምላሾች ላይ የህወሓትን ዝግጅት በተመለከተ ከወዲሁ ከአሁን በፊት የደረሰውን ጉዳት እንደ መማሪያ መውሰድ ያስፈልጋል። ከፍተኛ መስዋዕትነት ነው የተከፈለው። ሌላ ጥፋት እንዲከሰት እድል መስጠት በጣም ምልየ ነውር ነው የሚሆነው። እስካሁን ለተፈጸመው ራሱ ተጠያቂ የሚሆኑ አካላት በኖሩ ነበር። እስካሁን ምንም ተጠያቂነት አናስተውልም። በነገራችን ላይ ተጠያቂነት ስለሌለ ነው ነገሮች እንደዚህ በተለመደው አኳኋን የሚቀጥሉት። ከተቋማት ጋር በተገናኘ ወሎ ዩኒቨርሲቲ በለጠ እንግዲህ አሁን በዚህ ጥቃት ምክንያት ከወደሙ ተቋማት መካከል ነው። ትምህርት ለመጀመር 3 ወር በላይ ነው የሚወስደው እና የዛሬ 3 ወር ገደማ ነው ወደ ማስተማር ስራ መለሳለሁ ብሎ ግምገማ ያስቀመጠው። እንግዲህ ሌሎች ተቋማትም አሉ። የወልዲያ ዩኒቨርሲቲም እንደዚሁ፣ መቅደላ አምባ ዩኒቨርሲቲም በከፊል እንደዚሁ ከወደሙ የትምህርት ተቋማት መካከል ናቸው በዩኒቨርሲቲ ደረጃ። እነዚህ እንኳን እንግዲህ መልሶ መደበኛ ስራቸውን ወይም ለማስተማር በሚበቁበት ሁኔታ ለማስጀመር ከሶስት ወር በላይ ዝግጅት ጊዜ እንደሚጠይቃቸው አንስተዋል። እነዚህ ናቸው መረጃዎች። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የመረጃ ዝግጅታችን እነዚህ ይህንን ይመስላል። ሌሎች መረጃዎችን አካተን በሌላ ዝግጅት እንገናኛለን። እስከዛው መልካም ጊዜ ይሁንላችሁ።